ዓለም በሮቻችንን የሚከፍትበት ቀን ደግሜ እናገራለሁ እግዚአብሔር አምላክ የሁለት ዓለም በሮቻችንን የሚከፍትበት ቀን ለብዙ አመታት አልከፈት ያሉ የበረከት በሮች የቅባት በሮች ያገልግሎት በሮች የሰላም በሮች የከፈታ በሮች የሞገስ በሮች በጌታ በኢየሱስም የሚከፈትበት ቀን ነው መንፈስ ቅዱስ ጌታ እግዚአብሔር የተናገረኝ ቃል ይሄ ስለሆነ በእናንተ ጆሮ በዚህ ማለዳ የማውጀው ቃል ይሄ ነው እግዚአብሔር የሁለት ዓለማችሁን ይከፍታል መንፈሳዊውንም የስጋዊውንም ዓለም እግዚአብሔር አምላክ በፊታችሁ ይከፍታል በጌታ በኢየሱስም ከእግዚአብሔር በረከትን የምትቀበሉበት አምላክ እግዚአብሔር በእናንተና በዘሮቻችሁ ላይ የከበደውን ያጎበጣችሁን ዝቅ ያረጋችሁን ቀንበር የሚሰብርበት ማለዳ ነው ሃሌሉያ ኢየሱስ ክርስቶስ ጌታ ነው ማርያም መልካሙን መርጣለችና እርሱም ከእርሷ አይወሰድባትም ነግራችኋለሁ ማርያም የመረጠችው ነገር መልካም ስለሆነ ምንድነው መልካሙ ነገር ከክርስቶስ እግር በታች ቁጭ ብሎ መማር ያቺኛው የሚያስፈልገው አንድ ወይንም ጥቂት ነገር ሆኖ ሳለ ማርታ በየኪችን በየኩሽና ትንጎዳጎር ነበር ትደክም ነበር ዋጋ ተከፍል ነበር ነገር ግን ጠቢብ የሆነች ሴት አስተዋይ ብልሃተኛ የነበረችው ሴት ከክርስቶስ ኢየሱስ እግር በታች ዝቅ ብላ ተቀምጣ መለኮታውን ትቀዳ ነበር ድምጽን ትሰማ ነበር ለፎር ፊውቸር የሚሆናትን ነገር ተሰንቅ ነበር ስለዚህ መጽሐፍ ስለ ማርያም ሲናገር መልካሙን መርጣለችና ዛሬ በጌታ በኢየሱስም የመረጣችሁት መልካም ነገር ከእናንተ ጋር የሚገናኙበት ቀን ይሆናል በየውላችሁ ሞትና ህይወት በመላስ እጅ ነውና እግዚአብሔር የልብህን መሻት ስለሚሰጥ የእግዚአብሔር ሐሳብ ፈቃድ ባንተ ህይወት ባንተ ጓዳ ባንተ ቢዝነስ ባንተ አገልግሎት ላይ እንዲፈጸም መልካሙን መርጠ ከሆነ ያ መልካም ነገር ካንተ ጋር የሚገናኝበት ቀን ይሆናል ኢየሱስ ክርስቶስ መልካሙን መርጣለችና እርሱም ከእርሷ አይወሰድብኝም መልካሙን መርጫለውና አይወሰድብኝም በጎን መርጫለውና በጌታ በኢየሱስም አይወሰድብኝም ቅባት መርጫለሁ ከፍታን መርጫለሁ ቅድስናን መርጫለሁ ጽድቅን መርጫለሁ እግዚአብሔርን የሚመስል ህይወት መርጫለሁ እርሱም ከኔ አይወሰድብኝም እያልሽ ተናገር መልካሙን መርጣለችና እርሱም ከእርሷ በጌታ በኢየሱስም አይወሰድባት እግዚአብሔር አምላክ ዛሬ ተብሎ በተጠራው በዚህ ቀን የሁለት ዓለማችሁን በፊታችሁ ይከፍታል እግዚአብሔር በምድራዊ በረከትም ይባርካችኋል እግዚአብሔር በመንፈሳዊ በረከትም ይባርካችኋል የሁለት ዓለም በሮች በፊታችሁ የሚከፈትበት ቀን ስለሆነ መንፈስ ቅዱስ ጌታ እግዚአብሔር ይሄን ተናገር ብሎኛል አስቀድሜ ጥቂት የእግዚአብሔርን ቃል መናገር ፈልጋለሁ ከሁሉ ደግሞ አስቀድሜ ለፕራይም ሚኒስተር ዶክተር አብይ አህመድ ኮንግራቹሌሽን ማለት ፈልጋለሁ እንኳን ደስ አለ እንኳን የሰማይ አምላክ እግዚአብሔር ረዳ ከዚህ በኋላ በሚቀሩ ቀናቶች ወራቶች አመታቶች የእግዚአብሔር ዘላለማዊ ሐሳብ ባንተ ህይወት እንዲፈጸም እንጸልይላለን እግዚአብሔር መንግስቱን እንዲያጸና ልክ እንደ ሳኦል በመንፈስ ጀምሮ በስጋ እንደጨረሰው ፍጻሜው በእግዚአብሔር ፊት እንዳላማረው እንደ ሳኦል እንዳትሆን ልክ በእግዚአብሔር ፊት ፍጻሜው እንዳማረው እንደ ዳዊት ህዝቡን በጽድቅ በቅድስና እንድትመራ እግዚአብሔር ህዝብን የምትመራበትን ጥበብና ማስተዋል እንዲያበዛልህ ጸልያለሁ ኢየሱስ ክርስቶስ ጌታ እግዚአብሔር አምላክ ስለረዳ እግዚአብሔር አምላክ መንግስቱን ስላጸና እግዚአብሔር አምላክ በታመነው ስፍራ ስላስቀመጠ ምክንያቱም ነገስታቶች ከእግዚአብሔር ዘንድ ይሾማሉና ንጉስ ከቶ በሰው ፈቃድ አይመጣምና እንኳን ደስ ያለ በድጋሚ ልልወዳል እንኳን እግዚአብሔር ረዳ እንኳን እግዚአብሔር አገዘ እንኳን እግዚአብሔር ሞገስ ሆነ እግዚአብሔር እንኳን በፊት ወጣ እግዚአብሔር እንኳንም ትውልዱን አስገዛል በጌታ በኢየሱስ ከዚህ በኋላ በጥበብ በማስተዋል በቅድስና በጽድቅ ህዝብን እንድትመራ ኛ ደግሞ እግዚአብሔር ባሪያው ስላንተ ዘወትር በእግዚአብሔር ፊት እንጮሃለን እንጸልያለን እግዚአብሔር ያንደበታችንን ቃል ያጸና ክብር ለመንፈስ ቅዱስ ይሁን ስለዚህ ደስ ብሎኛ ፕራይም ሚኒስተር ዶክተር አብይ አህመድ ሰባተኛ ንጉስ ወይንም መሪ ሆነ እግዚአብሔር አምላክ በዙፋን ላይ ስላስቀመጠ እግዚአብሔር አስቀድሞ ገና መጽሐፍ ሲናገር ባይደወይ እንደዚህ የሚል ቃል አለ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 10 ላይ አስደናቂ እግዚአብሔር ቃል አለ በመጀመሪያ ይልና መጨረሻውን ይላል እግዚአብሔር አምላክ በትንቢተ ኢሳይያስ ምዕራፍ 46 ቁጥር በመጀመሪያ እግዚአብሔር ትንቢተ ኢሳይያስ ምዕራፍ 45 46 ቁጥር 10 ላይ በመጀመሪያ መጨረሻውን
እግዚአብሔር ከፍጥረት መጀመሪያ ላይ ቆሞ ፍጥረት መጨረሻ የተናገረ አምላክ ነው። በመጀመሪያ ላይ ሆኖ እግዚአብሔር መጨረሻን ማየት የሚችል ነው። እርሱ ሉዓላዊ አምላክ ስለሆነ በምድር ከፍታዎች ላይ ስለሚረግጥ፣ በምድር ከበብ ላይ ስለሚቆም እግዚአብሔር ሉዓላዊ አምላክ ስለሆነ እግዚአብሔር አይኖ ለዚህ ነው ዳዊት ሲናገር ከመንፈስ ወደ ተሸሻለው ይላል። ከእግዚአብሔር መንፈስ ከእግዚአብሔር እይታ መሰወር አይቻልም። የእግዚአብሔር አይኖች ሁሉ ጊዜ በምድር ላይ ናቸው ይላል። እግዚአብሔር ያያል። እግዚአብሔር ከፍታን ዝቅታን ብራንች አለማን የፈጠረ አምላክ ነው። ከእግዚአብሔር የሚሰወር አንዳች ነገር ስለሌለ በባሪያው በኢሳይያስ በኩል እግዚአብሔር በመጀመሪያ መጨረሻውን እናገራለሁ ይላል። በመጀመሪያ እግዚአብሔር ገና በመጀመሪያው ቀን መጨረሻውን የተናገረ አምላክ ነው። ለምሳሌ በጣም የሚገርም ነገር በመጀመሪያ መጨረሻውን እግዚአብሔር እንዴት እንደተናገረ ከእግዚአብሔር ቃል አሳያችሁ። መጽሐፍ ሲናገር በመጀመሪያ መጨረሻውን ከጥንትም ያልተደረገውን እናገራለሁ፣ ምክሬ ትጸናለች፣ ፍቃዴን ሁሉ እፈጽማለሁ እላለሁ ይላል። ምክሬን ሁሉ እፈጽማለሁ እላለሁ። ኢየሱስ ክርስቶስ ጌታ። እግዚአብሔር በመጀመሪያ ይሄ ባይ ዘ ወይ ይሄ ፕሮፌቲካል ወርድ ነው። እግዚአብሔር አንዱ የእግዚአብሔር ኔቸር የነቢያት መንፈስ የነቢይነት መንፈስም በውስጡ ስላለ እግዚአብሔር ያልተፈጠሩ ያልመጡ ወራቶች፣ ቀናቶች፣ ዓመታት፣ ሺህ ዓመታቶችን አሻግሮ ማየት የሚችል ሉዓላዊ አምላክ መሆኑን የሚናገርበት ስፍራ ነው። በመጀመሪያ መጨረሻውን ይላል። መጨረሻውን መጨረሻ ማንም ሰው በመጀመሪያ መጨረሻውን ማየትም መገመትም ማውራትም መናገርም አይችልም ከእግዚአብሔር ዘንድ ካልተሰጠው በስተቀር። ስለዚህ እግዚአብሔር አምላክ ለኢሳይያስ ሲነግረው በመጀመሪያ ዛሬ ላይ ቆሜ ነገ ያልተገለጡ ያልሆኑ ነገሮችን እናገራለሁ ይላል። ለምሳሌ እግዚአብሔር አዳምና ሔዋንን በኤደን ገነት ካስቀመጠ በኋላ በሚገርም ሁኔታ አትብሉ ካላቸው ፍሬ በሉ፣ ከእግዚአብሔር ክብር ጎደሉ። እግዚአብሔር ዘፍጥረት ምዕራፍ 3 ላይ መጣና አስገራሚ ነገር ተናገረ። በእባቡ ላይ ትንቢታዊ አዋጅን አወጀበት። ከሴቲቱ የሚወለደው ራስህን ይቀጠቅ፣ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ አለ። ከሴቲቱ የሚወለደው ራስን ይቀጠቅጣል፣ አንተ ደግሞ የእግሩን ሰኮና አለው። እንግዲህ ተመልከቱ፣ እዚህ ስፍራ ላይ ከሴቲቱ የሚወለደው ብሎ ገና ከድንግል ሴት ስለሚወለደው ስለ ክርስቶስ ኢየሱስ ተናገረ። ይሄ ግን ትንቢታዊ ቃል ሳይፈጸም ለአምስት ሺህ ዓመታት ቆይቷል። አምስት ሺህ ዓመታት የእግዚአብሔር ሐሳብ ይጸናል፣ የእግዚአብሔር ሐሳብ ይፈጸማል። እግዚአብሔር ተናግሮ በዚህ ምድር ላይ ያልሆነ ያልተፈጸመ ነገር የለም። እግዚአብሔር አምላክ ሲናገራችሁ የሁለት ዓለማችሁን እከፍታለሁ በር ከፍታለሁ ሲል እግዚአብሔር የተናገራችሁ ነገር ወደዳችሁም ጠላችሁም በእናንተ ዘመን ይፈጸማል። እግዚአብሔር አምላክ በአንተና በሴቲቱ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ ከሴቲቱ የሚወለደው ብሎ ገና ስለሚወለደው ስለ መሲሁ ክርስቶስ ኢየሱስ እግዚአብሔር አምላክ አስቀድሞ ተናገር። በመጀመሪያ መጨረሻውን ተናገር። በዛሬ ላይ ቆሞ ከአምስት ሺህ ዓመታት በኋላ ስለሚሆነው ስለሚፈጸመው ነገር እግዚአብሔር አምላክ አስቀድሞ ተናገር። ኢየሱስ ክርስቶስ ጌታ ነው። ዛሬ በጌታ በኢየሱስም በመጀመሪያ መጨረሻችሁን የሚናገር የእግዚአብሔር የትንቢት መንፈስ ስለተለቀቀ በዚህ ስፒሪት ነው ማገለግላችሁ። በመጀመሪያ መጨረሻውን ዋዲና አማሱ ብርሃዲያስ በመጀመሪያ መጨረሻውን ከጥንትም ያልተደረገውን እነግርሃለሁ ይላል እና እግዚአብሔር ይናገራል። በመጀመሪያ ሆኖ መጨረሻውን ያወራል። በጣም የሚገርም ነው። እነግርሃለሁ፣ ምክሬ ትጸናለች፣ ፍቃዴ ሁሉ ትፈጸማለች፣ ፍቃዴን ሁሉ እፈጽማለሁ እላለሁ ይላል እግዚአብሔር ቃል ሲል እግዚአብሔር በመጀመሪያ ሆኖ መጨረሻውን ተናገረ። ከሴቲቱ እንግዲህ ዓለም ከተፈጠረ ድንግል ያለ ወንድ ፈቃድ ስትወድ አይተንም ሰምተንም አናውቅም። እግዚአብሔር የምትገለባበት ኪሩብን የእሳት ነበልባል ሰይፍን ከእግዚአብሔር ከአምስት ሺህ ዓመታት በኋላ ሊፈጸም ያለውን ነገር አስቀድሞ በመጀመሪያ እግዚአብሔር ተናገረ። በአንደበቱ እግዚአብሔር አወራ ተናገረ። ያንን የተናገረውን እግዚአብሔር በድንቅና በተአምራት እንዴት እንደፈጸመ እንዴት እግዚአብሔር አካል እንዳለበሰ ከእግዚአብሔር ቃል ጥቂት መናገር ፈልጋለሁ። እግዚአብሔር ይሄን ተናገረ። ያ ትውልድ በእግዚአብሔር ፊት የተስፋውን ቃል ረሳ። ትውልዱ መረን ተለቀቀ። በእግዚአብሔር ፊት በደልና ኃጢአትን ያደርግ ነበር፣ ግፍን ይፈጽም ነበረ። እግዚአብሔር አምላክ ምድርን በውሃ ጥፋት ሊያጠፋ ተነሳ። በዛን ጊዜ እግዚአብሔር በትውልዱ ፍጹም ጻድቅ የሆነውን ሰው እግዚአብሔር አምላክ ሎጥን አገኘው። በሚገርም ሁኔታ እግዚአብሔር አምላክ ያችን ምድር ሊያጠፋ ኖሆን አገኘው። ኖሆን ባገኘ ጊዜ እግዚአብሔር አምላክ መጣና ከኖሆ ጋር ተነጋገረ። እግዚአብሔር በመጀመሪያ መጨረሻን የሚናገር አምላክ ስለሆነ ለኖሆ እንደዚያ ምድር በፊቴ ተበላሽታለች፣ ይቺ ምድር ቆ
ቆሸሻለች እጄን ምድር በውሃ ጠፋት ላጠፋ ስለሆነ ከኔ ጋር አግሪመንት መታረቅ ሆነ ከኔ ጋር የቢዝነስ ዲል መታረቅ ሆነ ምድር ላጠፋ በተነሳው ጊዜ አንተንና ያንተን ቤተሰቦችን ዘሮችን አድናለሁ ብሎ እግዚአብሔር አምላክ ለኖህ የተስፋን ቃል ሰጠው። ኖህ እግዚአብሔር የተናገረውን የተስፋ ቃል አምኖ 120 ዓመት ሙሉ መርከብን በእምነት አዘጋጀ። ነገር ግን በኖህ ዘመን የነበረ ትውልድ ኖህ ይሄንን ከሰማይ መለኮታዊ ድምጽ ሰምቶ መርከብ ሲያዘጋጅ ይሄ የተስፋ ቃል ይፈጸማል ብለው የመጀመሪያውን 2 3 4 5 5 10 15 ዓመታት ተጠብቀውት ነበር። ነገር ግን የተስፋ ቃሉ በመዘግየቱ ምክንያት እግዚአብሔር የተናገረው ነገር እንደማይፈጸም አምነው ህዝቡ መረን ወጣ። በእግዚአብሔር ፊት በደል በእግዚአብሔር ፊት ኃጢአት በጣም ብዙ ጣዖታትን እያመለኩ እግዚአብሔርን ይበድሉ ነበር። የእግዚአብሔር ከአፉ የወጣው በመጀመሪያ መጨረሻውን የሚናገር ሉዓላዊ አምላክ ስለሆነ የተናገረው ቃል ይፈጸማል እንጂ ከቃሌ አንዳች ነገር አታልፍም ብሎ እግዚአብሔር ስለተናገረ ኢየሱስ ሰማይ ቢያልፍ ይቀላል ስላለ እግዚአብሔር 120 ዓመት ቆይቶ እግዚአብሔር የተናገረው የተስፋ ቃል ተፈጸመ። እግዚአብሔር በመጀመሪያ መጨረሻውን የሚናገር አምላክ ነው። ዛሬ ምናገርባችኋል እናንተ የእግዚአብሔር የሥራ ውጤት ስለሆናችሁ ያለ እቅድ ያለ ዓላማ ወደዚህ ምድር ስላልመጣችሁ እግዚአብሔር ከዘመናት በፊት እግዚአብሔር በእናንተ ውስጥ ያስቀመጠው እግዚአብሔር በእናንተ ልብ ውስጥ የሰወረው ነገር ተገልጦ እስኪወጣ ድረስ እግዚአብሔር አምላክ በእናንተ ህይወት ላይ በእናንተ ትዳር በእናንተ ልጆች ላይ በእናንተ ቢዝነስ ላይ በመጀመሪያ መጨረሻችሁን ተናግሯል። በማ በክርስቶስ ኢየሱስ ዛሬ የገባው ሰው ካለ አሜን ይላል። እግዚአብሔር እናንተ የሆነ ሰመደ የስሜት ውጤት አይደላችሁ። በእግዚአብሔር ዘላለማዊ እቅድና ዓላማ ወደዚህ ምድር የመጣችሁ የእግዚአብሔር ዘላለማዊ ሐሳብ በእናንተ ህይወት የሚፈጸምባችሁ የከበራችሁ ሰዎች ናችሁ። የእግዚአብሔር መልክ በአብ ቀኝ የተቀመጣችሁ ናችሁ። እግዚአብሔር በመጀመሪያ መጨረሻን የሚናገር ሉዓላዊ አምላክ ነው። ይሄ ፕሮፌቲካል ስፒሪት ነው። የትንቢት መንፈስ እግዚአብሔር አንዱ ካራክተር አንዱ ባህሪ የነብይነት መንፈስ በውስጡ ስላለ እግዚአብሔር ያልተፈጠሩ ቀናቶችና ወራት አመታቶችን እያየ በመጀመሪያ መጨረሻቸውን የሚናገር ሉዓላዊ አምላክ ነው። ስላልተፈጠሩ ቀናቶች ጠይቁኝ ይላል እግዚአብሔር። ስላልመጡ ስላልተፈጠሩ ቀናቶች እግዚአብሔር አይቶ ስለነዛ መጨረሻ የሚናገር አምላክ ነው። ስለኔና ስለናንተ በክርስቶስ ኢየሱስ መጨረሻችንን አሳይቶናል፣ አይተናል፣ በአብ ቀኝ ተቀምጠናል፣ የመንግስቱ ወራሾች ተደርገናል። ክብር ለመ መንፈስ ቅዱስ ይሁን። እግዚአብሔር ባንተና በሴቲቱ መካከል ጠላትነትን አድርጋል። ከሴቲቱ የሚወለደው ራስህን ይቀጠቅጣል። በኢሳይያስ መጣና እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል። ያለ ወንድ ፈቃድ የሚወለድ መሲህ እንዳለ የእባቡን ራስ የሚቀጠቅጥ ሲኦልን ድል የሚነሳ መቃብርን ፈነቃቅሎ የሚነሳ የይሁዳ አንበሳ እንደሚወለድ እግዚአብሔር አስቀድሞ በመጀመሪያ መጨረሻውን ተናገረ። እንግዲህ ይሄ ትንቢታዊ ቃል ለመፈጸም 5000 ዓመታትን ቆጥሯል። 5000 ዓመታት እግዚአብሔር እንዴት አድርጎ እንደመጣ ተመልከቱ። እግዚአብሔር ኖህ ጋር መጣ፣ ለኖህ የተስፋን ቃል ሰጠው። የሰው ልጅ የዘር ግንድ መጥፋት ስለሌለበት መቀጠል ስላለበት ከክፉም ከመልካም አራዊቶች ሁሉ ሁለት ሁለት ትባት ትባት እያደረግ አስገባልኝ አለው። ኖህ አስገባ። እግዚአብሔር መጣ፣ መስኮቱን በኖህ ላይ ዘጋበት። ተመልከቱ 10 ዓመት ትንቢቱ አልተፈጸመም። 20 ዓመት 30 50 ዓመት አልተፈጸመም። 70 80 ዓመት እነዚህ ዓመታቶች ተቆጠሩ ማለት እግዚአብሔር የተናገረው የተስፋ ቃል አይፈጸምም ማለት አይደለም። በጣም የሚገርም እኔ የሚገርም መረዳት አለኝ። እግዚአብሔር የተናገራችሁ የተስፋ ቃል በዘገየ ቁጥር እድሜያችሁ ይረዝማል እንጂ እግዚአብሔር የተናገራችሁ የተስፋ ቃል በህይወታችሁ ሳይፈጸም እናንተ ግብአተ መሬታችሁ አይፈጸምም። ኢየሱስ ጌታ ነው። የገባው ሰው ካለ አሜን ይላል። እግዚአብሔር አውርቶሽ ከሆነ ከሰማይ ድምፅ ሰምተሽ ከሆነ መለኮት ተናግሮሽ ከሆነ የተናገረሽ የተስፋ ቃል አካል ይለብሳል እንጂ ያ የተነገረብሽ ትንቢታዊ ቃል ሳይፈጸም ግብአተ መሬትሽ አይፈጸምም። ወደድሽም ጠላሽም ረጅም እድሜ ትቆያታለሽ በዚህ ምድር ላይ የተናገረሽ የተስፋ ቃል እስኪፈጸም ድረስ እድሜሽ ይቀጥላል እንጂ የተስፋ ቃልሽን ሳትወርሽ ወደ መቃብር አትገቢያትም። ኢየሱስ ክርስቶስ ጌታ ነው። ላሳያቸው እግዚአብሔር አምላክ መጣ። ኖህ በትውልዱ ፍጹም ጻድቅም ሰው ስለነበረ እግዚአብሔር ከኖህ ጋር ዘፍጥረት ምዕራፍ 6 ቁጥር 9 ነው እየነገርኳቸው ያለሁት። ዘፍጥረት ምዕራፍ 3 ላይ እግዚአብሔር ባንተና በሴቲቱ መካከል ብሎ ተናግሯል። ዘፍጥረት 6:9 ላይ መጣና ኖህን አግኝቶ በፊቱ ሞገስን አግኝቷል። ለኖህ መጣና እግዚአብሔር ምክንያቱም አሞጽ ላይ መጽሐፍ ቅዱስ ሲናገር እግዚአብሔር በምድር ላይ ሊያደርግ ያለውን ነገር ለባሪያዎቹ ሳይነግር በፍጹም እንደማያደርግ መጽሐፍ ቅዱስ ይናገራል።
እግዚአብሔር አምላክ ሳይናገር በዘመናት መካከለ እዚህ ምድር ላይ ሀፕን ያደረገ አንዳች ነገር ጀላም ኢየሱስ ጌታ እግዚአብሔር ደግሞ ይሄን ነገር ከነገረው በኋላ በሚገርም ሁኔታ የተስፋው ቃል ሲፈጸም 120 አመታትን አስቆጥሯል። 120 አመታት አስቆጠረ ማለት የእግዚአብሔር የተስፋ ቃል ተሻረ ማለት አይደለም፣ ቀረ ማለት አይደለም። በቃ እግዚአብሔር የተናገረውን ነገር ረስቶታል ማለት አይደለም። ትውልዱ ረስቶታል። ይዳሩ ነበር፣ ጣዖት አመልኩ ነበር፣ ይሰሙቱ ነበር። እግዚአብሔር ራይት ታይም ላይ መጣና ነገሩን ሰጥቶ ራሱ ነው ኢንጂነሩ፣ እግዚአብሔር ነው መለኮት ነው። በዚህ በዚህ ሜትር በዚህ በዚህ ስፋት በዚህ ጥልቀት በቀጥታ ለብጠው ያለው እግዚአብሔር ነው። ውሃ እንኳን ፐንትሬት አድርጎ እንዳይገባ ማለት ነው። ልክ ጊዜው ሲፈጸም እግዚአብሔር መጣ። ሁሉን ካስገባ በኋላ መስኮቱን በለሆ ላይ ዘጋበት። የሰማይ መስኮት ለአርባ ቀን ተከፈተ ይላል። ምድር በውሃ ጠፋት ጠፋት። ከዛ በኋላ ነው የኖህ ትውልድ የቀጠለው። እግዚአብሔር አምላክ ከመጀመሪያ መጨረሻውን የተናገረው የተስፋ ቃል እንዲፈጸም ወደ አብርሃም ሲመጣ አብርሃም ጣዖት አምላኪ ፋሚሊ መካከል የተወለደ ሰው ነው። እግዚአብሔር መጣና ከአብርሃም ጋር ዲል አደረገ፣ አግሪመንት አደረገ። እሺ ብትል ብትታዘዝ፣ ከአገር ከዘመዶች ከእናትና ከአባት ቤት እኔ ወደ ማሳይ ምድር ብትወጣ ዘር እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ አበዝዋለሁ። ቃል ኪዳኔ ካንተ ጋር የዘላለም ቃል ኪዳን ይሆናል። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ። ካንተ ነገስታቶች ይወለዳሉ አለ። ነገስታቶች ካንተ ይወጣሉ፣ ከጉልበት ነገስታቶች ይወጣሉ። ወዴት እንኳን እንደሚሄድ ሳያውቅ ለገባለት ለተስፋ ቃል ታምኖ በእምነት ታዞ እግዚአብሔርን አብርሃም ወጣ። እንግዲህ በሰባ ምናምን ዓመት ወጥቷል። ዓመት ሙሉ የእግዚአብሔር የተስፋ ቃል ዘገየ ማለት እግዚአብሔር የለም ማለት አይደለም፣ እግዚአብሔር አልተናገረም ማለት አይደለም፣ ወይንም እግዚአብሔር የተናገረውን አይፈጽምም ማለት አይደለም። እግዚአብሔር በኢሳይያስ ምዕራፍ 46 ቁጥር 10 ላይ በመጀመሪያ መጨረሻውን እናገራለን። እግዚአብሔር አብርሃምን ለኔሽን እንደሚያደርገው ነገስታት ከሱ እንደሚወጡ እግዚአብሔር ሲናገረው ከአብርሃም ወገብ ይስሐቅ እንደሚወጣ እግዚአብሔር ያውቃል። ከይስሐቅ ወገብ ያዕቆብ እንደሚወጣ ያውቃል። ከያዕቆብ ወገብ 12ቱ የእስራኤል ነገዶች እንደሚወጡ እግዚአብሔር ያውቃል። እግዚአብሔር የክርስቶስ የዘር ግንድ ከይሁዳ ነገድ መጥቶ ድንግል ያለ ወንድ ጸንሳ እንደምትወልድ እግዚአብሔር ያውቃል። 5000 ዓመታትን እግዚአብሔር ወደፊት ተመልክቶ በመጀመሪያ መጨረሻውን ተናገረ። በመጀመሪያ መጨረሻውን አመለከተ። በመጀመሪያ መጨረሻውን አሳየ። ማሊቫኒ ማሶብራ ዲያናስ ማን ነው የገባው ሰው? እግዚአብሔር በመጀመሪያ መጨረሻችሁ ላይ ተወላችኋል። የእናንተ ፍጻሜ የእናንተ መጨረሻ በአብ ቀኝ ነው። የእናንተ ፍጻሜ የእናንተ መጨረሻ የዘላለም ሕይወት ነው። የእናንተ መጨረሻ በአብ ቀኝ መቀመጥ ነው። የእግዚአብሔር መንግስት ወራሽ መሆን ነው። በብርሃን ከቅዱሳን ጋር ካፋይ መደረግ ነው። እግዚአብሔር በመጀመሪያ መጨረሻውን አይቶ መጨረሻውን ይናገራል። እግዚአብሔር ምክሩ ትጸናለች፣ ፈቃዱን ሁሉ ይፈጽማል። የሚከለክለው አንዳች ኃይል በዚህ ምድር ላይ የለም። እግዚአብሔር ለአብርሃም ነግሮ ሁሉ መስራት ካቆመ በኋላ እግዚአብሔር አምላክ ከ25 ዓመት በኋላ የተስፋውን ቃል ይስሐቅን ይዞ እግዚአብሔር ወደ አብርሃም ዘንበል አለ። የሚገርም ነው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን፣ ያዕቆብ 12ቱ የእስራኤል ነገድን ወለደ። እነ ቦዔዝ ሩት ገቡ፣ እነ ዳዊት ተወለዱ። የይሁዳ ነገድን እግዚአብሔር ስር ግንዱን ጠብቆ እግዚአብሔር በሚገርም ሁኔታ ከድንግል ሴት ቅድስት ድንግል ማርያም ክርስቶስ ኢየሱስን ያለ ወንድ ፈቃድ ወለደችው። ከድን በድንግልናዋ ክርስቶስ ኢየሱስን ወለደችው ያለ ወንድ ሚራክል። ይሄ ተአምር ነው። ድንግል ያለ ወንድ ፈቃድ መውለድ ይሄ ተሰምቶም ታይቶ የማይታወቅ ነው። ግን ድንግል እንደምትወልድ ባንተና በሴቲቱ መካከል ጠላትነትን አደርጋለሁ ብሎ እግዚአብሔር መቼ ነው የተናገረው? በመጀመሪያ መጨረሻውን ተናገረ። ነግራቸዋለሁ። አሁን ያልተፈጸመ ነገር ቢኖር ኢየሱስ ክርስቶስ እንዲህ አላቸው ለሐዋርያቱ፣ ከተወለደ ካደገ ከተጠመቀ ካገለገለ ከሰበከ ብዙ ምዕራፎችን ካለፈ በኋላ ሊሰቀል ጥቂት ቀናቶች ሲቀሩት ነገራቸው። አሁ ይሰቅሉታል፣ ይገርፉታል፣ ያሰቃዩታል፣ ይገሉታል፣ ይሰቅሉታል፣ ይቀብሩታል። በመጽሐፍ እንደተጻፈ በሶስተኛው ቀን ከሙታን ይነሳላል። ኢየሱስ ክርስቶስ በመጀመሪያ መጨረሻውን አስቀድሞ የተናገረው እያንዳንዱ ነገር አካል ለብሶ ወሰደቻቸው ይላል። መልአኮች ተገለጡና ይህ እንዲሁ ወደ ሰማይ ሲወጣ እንዳያችሁት እንዲሁ ደግሞ በክብር ምን ይላል ይመጣል። ኢየሱስ ክርስቶስ ጌታ ነው። አሁን የቀረው እሱ ተናግሮ ያልተፈጸመ ነገር አንድ ነገር ብቻ ነው ያለው። በክብር ሲወጣ እንዳየነው እንዲሁ በክብር ይመጣል። መቃብሮች ሁሉ ይከፈታሉ። የወጉት አይኖች ሁሉ
ሻይውታ ጩይና አምላኬ ይመጣል ወይ ንጉሴ ይመጣል አዳኛ ይመጣል ፈዋሻ ይመጣል ሊቀ ካህኔ ይመጣል። በማቴዎስ ወንጌል ምዕራፍ 25 ላይ እረኛ በግን ከፍየል እንደሚለይ እንዲወርስ በራሳቸው ይለያቸዋል። በቀኝ በኩል ያሉትን እናንተ ያባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ መንግስት ኑ ግቡ ወራሱ ራፎ ይባላሉ። በስተግራ ያሉትን እናንተ እርጉማን ይላቸዋል ይላል መጽሐፍ ቅዱስ። ኢየሱስ በሞታና በሕይወት ላይ ሊፈርድ አሁን እንሆ በደጅ ነው ያለው። የፍርድ ጊዜ ደርሷል። ክርስቶስ ኢየሱስ የወጉት አይኖች ይያዩ በክብር 1000 ዓመት እዚህ ምድር ላይ ሊገዛ ሊነግስ በክብር ይመጣል። ይመጣል በብዙ ክብር በብዙ መለከት በብዙ መላእክት በግርማው ክርስቶስ ኢየሱስ ይመጣል። አስቀድሞ በመጀመሪያ መጨረሻው የሚናገር የሰማይ አምላክ እግዚአብሔር እሱ ነው የማመልከው። የሕይወት ሁሉ አምላክ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ መንፈስ ቅዱስ እየጸለይኩኝ ስለናንተ አንድ ነገር አመልክቶኛል። የጌታ መንፈስ ከአንደበታቸው በሚወጣ የስንፍና ንግግር አለ። ከአፋቸው በሚያወጡት ተራ ንግግር አለ። በረከታቸው ተይዟል። አንዳንዶቹ ጤንነታቸው ተይዟል። አንዳንዶቹ ትዳራቸው ፈርሷል። አንዳንዶቹ ልጆቻቸው ከንቱ ሆኗል። አንዳንዶቻቸው አገልግሎታቸው ጨንቅፏል፣ ተመቶባቸዋል። አንዳንዶቹ ትምህርታቸውን አቋርጠው ተራ ሆኗል፣ ከንቱ ሆኗል። ለትልቅ ነገር የታጩ የተፈለጉ የተመረጡ ሰዎች አልባሌ ስፍራ ተገኝተዋል። የሰማይ አምላክ እግዚአብሔር በጣም ትላልቅ ግንዶች በሰው እግር ፊት ቆመው ሰዎች እየተሰነካከሉ ሲወድቁ በራእይ ያሳየኝ መንፈስ ቅዱስ ጌታ እግዚአብሔር ምንድን ነው ብዬ እግዚአብሔር ፊት ጸለይኩኝ። ይሄ ተራ ስንፍና ቃል ነው። ይሄ ነው ወጥመድ የሆነባቸው እንዳይወጡ እንዳይሻገሩ እኔ ያየሁላቸውን እንዳይወርሱ ወደ ክብር እንዳይገሰግሱ ወጥመድ ሆኖባቸዋል። በረከታቸውን ይዟል፣ ሰላማቸውን ይዟል። ቤተክርስቲያን እንደ ቤተክርስቲያን የገሃነም ደጅ የማይቋቋማት ፐነትሬት አድርጋ እንዳትወጣ አያችሁ። ቤተክርስቲያን ወደ ሲኦል እየተጓዘ ላለ ትውልድ ብርሃን ሆና እንዳትገለጥ ያደረጋት ራሷ የምትናገረው የስንፍና ንግግር ነው። እግዚአብሔር አምላክ አንድ የስልጣን ቃል በትውልዱ አፍ ላይ፣ በትውልዱ ጆሮ፣ በትውልዱ አይን፣ በትውልዱ ልብ ላይ እንድናገር እግዚአብሔር አምላክ አመልክቶኛል። እሱን ቃል እናገርባችኋለሁ። በየትኛውም አትሞስፌር ውስጥ ልታልፉ ትችላላችሁ። በእናንተ ትዳር፣ በእናንተ ህይወት፣ በእናንተ ልጆች ላይ የተነገረ የትኛውንም ንግግር ዛሬ እግዚአብሔር እኔ ውስጥ ባስቀምጠው በነቢይነት ስልጣን በነቢያት መንፈስ እገለብጠዋለሁ። ኢየሱስ ጌታ ነው። በእናንተ ህይወት ላይ የተነገረ ንግርት በህይወታችሁ ላይ የተገነባ ህገወጥ ግንባታ እንዲፈርስ ነው መጸለው። በመጀመሪያ መጨረሻውን የሚናገር የልዑል እግዚአብሔር መንፈስ በእኔ ውስጥ ስላለ ዛሬ ላይ ቆሜ ፍጻሜያችሁ ላይ ይናገራል። ዛሬ ላይ ቆሜ ህይወታችሁ ላይ ይናገራል። ዛሬ ላይ ቆሜ ትዳራችሁ ላይ ይናገራል። ዛሬ ላይ ቆሜ ህይወታችሁ ላይ አውጃለሁ። እግዚአብሔር አምላክ ይሄ የሚናገሩት የስንፍና ንግግር አንዳንዶች ልጆቻቸው ላይ ወጥመድ ሆኖባቸዋል። አንዳንዶች ራሳቸው ላይ ማነቆ ሆኖባቸዋል። መውጣት አልቻሉ። መሻገር መባረክ አልቻሉ። ፐንትሬት ማድረግ አልቻሉ። ነገራቸው ሁሉ ተይዟል፣ ተገድቧል አለ መጽሐፍ ቅዱስ ሲናገር። የሚገርም ቃል ልንገራችሁ። ይኸውላችሁ ሞትና ህይወት ያለው በምላስ እጅ ላይ የሚወዳት መልካሟን ነገር ይበላል። የሰው ልጅ ከአንደበቱ ፍሬ ሆዱ ይጠግባል ይላል። ሞትም ህይወትም በምላስ እጅ ላይ ነው። እናንተ ምርጫው በእናንተ እጅ ነው ያለው። ሞት የሚመርጥ ሰው ካለ ሞትን መምረጥ ይችላል። ጉስቁልናን የሚመርጥ ሰው ካለ ጉስቁልናን መምረጥ ይችላል። ድህነትን፣ ጨለማን፣ አለመሳካትን፣ ጭንገፋን የሚመርጥ ሰው ካለ መምረጥ ይችላል። እነዚህ ሁሉ የእርግማን ውጤት ናቸው። ዘዳግም መጽሐፍ ቅዱሳችሁን ሄዱና አገላብጡ። ዘዳግም ላይ ሁለት ምርጫዎች ተቀምጧል፣ እርግማንና ህይወት ይባላሉ። በእርግማን ውስጥ ያሉትን ቃላቶች ሲጠቅስ ጨለማ፣ አለመሳካት፣ ጭንገፋ፣ በሽታ፣ የተለያዩ ቸነፈሮችን ይናገራል። ስለ ህይወት መሳካትን፣ ብሬክስሩ ማድረግን፣ መውጣት፣ በከተማ ብሩክ፣ በገጠር ብሩክ መሆንን ይናገራል። ምርጫው የማን ነው? የእናንተ ነው። ሞትም ህይወትም ያለው በምላስ እጅ ላይ ነው። ለዚህ ነው መጽሐፍ ሲናገር ከቃሌ የተነሳ ትጸድቅ ዘንድ ይላል፣ ከቃሌ ደግሞ የተነሳ ትኮነኝ ዘንድ ይላል። እግዚአብሔር የልባችሁን መሻት እንዲሰጣችሁ አንደበታችሁ ሊገራ ያስፈልጋል። አንደበታችሁ የጽድቅን ቃል እንዲናገር እንጂ ከዚህ አንደበት ሁለት ነገር ሊወጣ አይገባም። እርግማንና በረከት መውጣት የለበትም። እናንተ ያስተሳሰባችሁና የንግግራችሁ ውጤት ስለሆናችሁ መጽሐፍ ሲናገር ሐዋርያው ቅዱስ ጴጥሮስ እንደዚህ ይላል፣ መልካም ቀኖችን ሊያይ የሚወድ ሰው ቢኖር አንደበቱን ክፉ ቃል ከመናገር ይከልክል ይላል። ምን ማለት ነው? መልካም የሚባሉ ቀናቶችን በረከት፣ ከፍታ፣ ሞገስ፣ መባረክ፣ መቀባትን ብሬክስሩ ማድረግ የሚፈልግ ሰው ካለ በልቡ እንዲሚ
የሚያስብ ሰው ካለ ቪዥዋላይዝድ የሚያደርግ ሰው ካለ አንደበቱን ክፉ ነገር ከመናገር ይከልክል ወይንም ይቆጠው ምክንያቱም የምትናገሩት ቃል እዚ አየር ላይ ሰርቫይቭ ማድረግ ይችላል ለቀናት ለወራት ለአመታት አየር ላይ ይቆያል የምትናገሩት ንግግር ዝም ብሎ እንደ ጉምተን ነው የሚጠፋ እንዳይመስላችሁ እናንተ የምታወጡት እያንዳንዱ ቃል ተመልሶ እናንተ የመባረክም እናንተ የማጥፋትም ስልጣን አለ የርግማን የጨለማን ንግግር ስትናገሩ ከቃላችሁ በስተጀርባ የሚተጋ የመናፍስቱ ዓለም ኪንግደም አለ እግዚአብሔር አምላክ ለእናንተ የማሰባትን ሐሳብ እኔ አውቃለሁ እኔ ነኝ የማውቅ ፍጻሜና ተስፋ ሰጣችሁ ዘንድ በጎ ደስ የሚያሰኝ እንጂ ጨለማ አይደለም እግዚአብሔር ለልጆቹ የተሻለ ሐሳብ አለው መልካም ሐሳብ አለው በጎ ሐሳብ አለው ያ የእግዚአብሔር ዘላለማዊ በጎ ሐሳብ በሕይወታችሁ እንዲፈጸም አንደበታችሁን ኤክሰርሳይዝ ማድረግ መቻል አለባችሁ በጎ ነገር በመናገር መልካም ነገር በመናገር ልጆቻችሁ ላይ የርግማን ቃላት ታውጡ ራሳችሁ ላይ የስንፍናን ቃላት አንዳንድ ሰው አለ እኔ ተራ ሰው ነኝ የሚል እንደዛው ተራ ሆነ ዘመን ያልቃል ወደ መቃብር ትገባለህ አንዳንድ ሰው አለ ልጆቹ ላይ ባጭር ቅርብ አይሳካል በወጣበት ቅር ይድፋ የሚል ጀርግማን ቃል ልጁ ላይ የሚያወጣ ሰው አለ ልጁን በሚያወጣው የስልጣን ቃል ባይ ዘ ወይ አባት ማለት ምንጭ ማለት ነው አባት ልጅ ላይ እናት ልጅ ላይ የምትናገረው እያንዳንዱ የእርግማንም የበረከትም ቃል ስልጣን ስላለው መፈጸም ይችላል ስለዚህ ልጆቻችሁን ዴስቲኒ ማቀጨጭም የልጆቻችሁን ዴስቲኒ ማለምለምም ያለው እዚህ መላሳችሁ ላይ ስለሆነ የስንፍናን ቃላት ትናገሩ እግዚአብሔር አምላክ ያሳየኝ ነገር ይሄ ነው ወጥመዳል ተይዘዋል መውጣት አልቻሉ መሻገር አልቻሉ ፍሬም አፍራት አልቻሉ መሄድ አልቻሉ መጠርመስ አልቻሉ በራሳቸው አንደበት ቃል ተጠምደዋል አለኝ የላችሁ ሰይጣን እናንተን ከሚዋጋው ይልቅ እናንተ በራሳችሁ ላይ በዴስቲናችሁ ላይ በበረከታችሁ በአገልግሎታችሁ ላይ በቢዝነሳችሁ ላይ የምታወጡት የሰልጣን ቃል ነው የእርግማን ቃል ነው ተብትቦ ያሳችሁ ያንን ነገር ከእናንተና ከዘሮቻችሁ ላይ እንድሰብር መንፈስ ቅዱስ ጌታ እግዚአብሔር ተናግሮኛል ያዕቆብ ላይ የሚገርም እግዚአብሔር ቃል አለ ምዕራፍ 3 ቁጥር 2 ላይ ሄዱና አንብቡ ሐዋርያው ያዕቆብ ሲናገር አንደበት እሳት ነው የፍጥረትን ሩጫ ያቃጥላል አንደበት እሳት ነው የፍጥረትን ሩጫ ያቃጥላል ባይ ዘ ወይ ያዕቆብ ስለ አንደበት ታላቅነት ሲናገር በሶስት በጣም ኢምፖርታንት በሆኑ ነገሮች ከፍሎ ያስቀምጣል አንደኛ ፈረስ ይላል ልጓም ይላል ሁለተኛ መርከብና መሪ ይላል ሶስተኛ ጫካና እሳት ይላል ኢየሱስ ጌታ ነው የሚገርም ነው በሶስት ከፋፍሎ ያዕቆብ ስለ አንደበት ታላቅነት ስለ አንደበት ኃያልነት ስለ አንደበት ጉልበታምነት ስለ አንደበት ላይ ስላለ ስልጣን ይናገራል ለዚህ እኮ ነው በአንደኛ ቆሮንቶስ ላይ ሄዳችሁ ስታነቡ ሐዋርያው ቅዱስ ጳውሎስ ምርጫ ያስቀምጣል ልክ እንደ ሜኖ ማለት ነው ምርጫ ያስቀምጣል ሞት ቢሆን ህይወት ቢሆን ያለው ቢሆን የሚመጣው ቢሆን ከፍታ ዝቅታ ቢሆን ይሄው የናንተ ነው ሁሉ የናንተ ነው ስለዚህ ምርጫው የናንተ ነው ማለት ሞትን የሚመርጥ ሰው ካለ ይሄው መምረጥ ይችላል ህይወትን የሚመርጥም ሰው ካለ ህይወትን መምረጥ ይችላል ምላስ ላይ ነው ሞትና ህይወት ያለው የሰው ልጅ ከአንደበቱ ፍሬ ሆዱ ይሞላል ምን ማለት ነው ዳዊት የአንደበት ኃይል ምን ያህል ጉልበታም እንደሆነ ስለገባው ጻድቅ ግን ይልና በማለዳ ተነስቶ እንደዚህ ይላል ይሳካልኛል በረከት የኔ ነው በጌታ በኢየሱስ ስም እግዚአብሔር አምላክ እንደ ኤደን ገነት ያድርጋችሁ በኢየሱስ ስም ዘሮቻችሁ የተባረኩ ይሁኑ የረገጣችሁትን ውረሱ በዘመናት ሁሉ መካከል ራስ እንጂ ጅራት አትሁኑ የበላይ እንጂ የበታች አትሁኑ በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ የተራበ መጥቶ የሚጠግብባችሁ የተጠማ መጥቶ የሚረሰረሰባችሁ እግዚአብሔር አምላክ እንደ ኤደን ገነት ያድርጋችሁ በኢየሱስ ስም ዘሮቻችሁ የጠላቶቻችሁን ደጆች ይውረሱ በጌታ በኢየሱስ ስም በዘመናችሁ ሁሉ የጠላቶቻችሁን ጀርባ ማየት ይሁንላችሁ ዳዊት የአንደበት ኃይል ገብቶታል ይሳካልኛል ይላል ጻድቁ ሰው መቼ በማለዳ ተነስቶ ሌላስ በረከት የኔ ነው ይላል በረከት የኔ ነው ከፍታ የኔ ነው ሞገስ የኔ ነው ቅባት የኔ ነው መሻገር የኔ ነው ድል የኔ ነው ስንፍናን ከአንደበቱ ላይ ያስወግዳል የስንፍናን ቃል ይወላችሁ እኔና እናንተ የሁለቱ ዓለም ነጸብራቆች ነን የመናፍስቱ ዓለም የሚጋልባቸው ሰዎች አሉ አጋንንቱ ዓለም ኪንግደም የሚሰራባቸው በአንደበታቸው ነው እርግማን የሚሰራባቸው በአንደበታቸው ነው ሞት የሚሰራባቸው በአንደበታቸው ነው የእግዚአብሔር ዓለም ደግሞ የመባረክ ዓለም ነው
የከፍታ የሞገስ የመጠረመስ የመውጣት የመሳካት ዓለም ነው። ይሄኛውም ዓለም የሚሰራው በአንደበት ላይ አንደበት በጣም ኃይለኛ እንደሆነ ያዕቆብ በጥልቀት ከመረዳቱ የተነሳ በሶስት ከፋፍሎ አስቀምጦታል። አንደበት እሳት ነው አለ። የፍጥረትን ሩጫ ይገታል ወይንም ደግሞ ያቃጥላል ካለ በኋላ በሚገርም ሁኔታ ከፋፍሎ ሲያስቀምጠው በመጀመሪያ ደረጃ እንዲህ አድርገናል። ዋዲና አማሶብራሃዲያኖስ እግዚአብሔር አምላክ መስክሬ ነው። ይኸውላችሁ ምላስ በሰውነት መካከል ሰውነቱን ሁሉ የማሳደፍ ራይት አለው፣ አቅም አለው፣ ጉልበት አለው። ስለዚህ ያዕቆብ ከፋፈለና አስቀመጠ። ፈረስ አለና ልጓም አለ። ከዛስ መርከብ አለና መሪ አለ። በጣም የሚገርም ሶስተኛ ጫካ ካለ በኋላ እሳት አለ፣ ክብሪት የምታቃጥል ትንሽ ክብሪት አለ። ስለ ፈረስ ነግራችሁ የትኛውን ጉልበት የሚለካው በፈረስ ጉልበት ነው። ይሄ ማርቸሪስ መኪና ምን ያህል የፈረስ ጉልበት ነው ይባላል። ፈረስ የመጨረሻ ጉልበት መለኪያ። ስለዚህ ትልቁን ፈረስ ጉልበታም የሆነው አቅም ያለውን ዝም ብለህ ወደዛ ወደ ግራና ወደ ቀኝ የምታሽከረክረውን ፈረስ ያለ ልጓም ማኔጅ ማድረግ እንደማትችል። ይሄ አንደበት ወደ ሞትም ወደ ህይወትም ሊወስድ ይችላል። ምክንያቱም ጉልበታም የሆነውን ትልቁን ፈረስ ኮንትሮል አድርገህ ወደምትፈልገው ስፍራ ድራይቭ ለማድረግ ለመውሰድ ለመንዳት በትልቁ ፈረስ ላይ ጥቂት የምትባል ልጓም ልታስገባ ግድ ይላል ይላል። የዛን ጊዜ መላ ሰውነቱን በልጓሙ አማካኝነት መምራት ትችላል፣ ማኔጅ ማድረግ ትችላላ። የሚገርም ነው። ሁለተኛ ሲያስቀምጥ ስለ መርከብ ይናገራል። ትልቁ መርከብ በዓለም ላይ ባይዘወይ የሸከሞችን ሁሉ ሸከም የሚሸከመው መርከብ ነው። ሰው ተሸካሚ ነው። ባይስክሌት፣ ሞተር ሳይክል፣ መኪና፣ ፕሌንም ተሸካሚዎች ናቸው። ፕሌንን ሁሉ ሳይቀር ሊሸከም የሚችል ምድር ላይ እስካላችሁ ድረስ ትልቁን ሸከም የሚሸከመው መርከብ ነው። ይሄ ትልቁ መርከብ ያለ በትንሿ መሪ ማኔጅ እንደሚደረግ ሰውነትም በዚህ ምላስ ነው ማኔጅ ድራይቭ የሚደረገው። የሰው ልጅ የህይወት አቅጣጫ የሚቃኘው በአንደበት በምላስ አማካኝነት ነው። ትልቁ መርከብ ያለ መሪ እንደሚጠፋ ያንንም ያህል መርከብ መሪ ባይኖረው እየሄደ ከአለት ጋር እየሄደ ከበረዶ ክምር ጋር እየተላተመ ለብዙ ዓመት ያከማቹትን ሀብታቸውን ንብረታቸውን ሁሉ ሉዝ እንደሚያደርጉት ደሴም ይሄ አንደበታችሁ ላይ ያለ ቃል የእናንተን ፍጻሜ የመቃኘት ራይት አለዋል። ራይት አለው፣ አቅም አለው፣ ጉልበት አለዋል። ማሊቫኒ ማሶብራሃዲያኖስ ዛሬ በእናንተ ላይ የተነገሩ ንግግሮችን በህይወታችሁ ላይ የተገነባውን ህገወጥ ግንባታ በጌታ በኢየሱስ ስም እግዚአብሔር አምላክ እኔውስ ባስቀምጠው በነቢይነት ጸጋ እገለብጠዋል፣ አፈርሰላችኋል። ከትዳራችሁ ላይ አፈርሳለሁ፣ ከቤታችሁ ላይ አፈርሳለሁ፣ ከልጆቻችሁ ህይወት ላይ አፈርሳለሁ፣ ከቢዝነሳችሁ ላይ አፈርሳለሁ፣ ከቅድስና ህይወታችሁ ላይ እገለብጠዋል። ሰንበሳት እንደሚቀልጥ አምላኬ እግዚአብሔር ከዘመናችሁ ላይ ያቃጥለዋል። ኢየሱስ ጌታ ነው። ጭድ በጭቃ እንደሚረግጥ አምላኬ እግዚአብሔር ይረግጠዋል። እንዳይሳካላችሁ ሩጫችሁን የገታ ሰላማችሁን የያዘ አይምሯችሁን እውቀታችሁን ተጠቅማችሁ ፍሩትፉል እንዳትሆኑ የሆነ ቦታ ገድቦ ያስቀመጣችሁ መንደርተኛ ያደረጋችሁን የትኛውንም ትብታብ ከዘመናችሁ ላይ እበጣጥሳለሁ። አምላኬ እግዚአብሔር ከአፌ ቃል ጋር ይሰራል። ኢሳይያስ ላይ እንደተናገረ በመጀመሪያ መጨረሻውን እናገራለዋል። መጨረሻውን ነው የምናገረዋለሁ። ዴስቲኒውን እናገራለሁ እንዳል በጌታ በኢየሱስም ትልቁ ጫካ ይህ ደኑ በጠቅላላ በትንሽ የክብሪት እሳት እንደሚቃጠል በሰውነታችን መካከል ምላሳችን የፍጥረትን ሩጫ ሊያቃጥል እንደሚችል አታውቁም። ይሄንን አንደርስታንድ አታደርጉም ወያ አታውቁም ወያ አንደበት እሳት ነዋል። እሳት ነው፣ የፍጥረትን ሩጫ ይገታል። ስለዚህ ጴጥሮስ የሆነ ነገር ስለበራለት መልካም የሚባሉ ቀናቶችን ማየት የሚናፍቅ የሚጓጓ ትውልድ ካለ ምላሱን ክፉ ነገር ከመናገር ይከልክላል፣ ይቆጠብ። የዛን ጊዜ ብሌሲንግ ያገኘዋል። የዛን ጊዜ ህይወታችሁን ውሏችሁን ቀናችሁን ሲቃኙ ስንቶቻችሁ ናችሁ የድል ቃል የምታውጁት? ስንቶቻችሁ ነው መሳካትን የምታወሩት? ስንቶቻችሁ ነው መጠረመስን የምታውጁት? ስንቶቻችሁ ናችሁ? ሃሌሉያ። ማሚ የተባረክልኝ ባለቤቴም ገብታለች አቢጌል። ጌታ ኢየሱስ ዘመንሽን ይባርክ። ኢን ጂሰስ ማይቲ ኔም ባርኬሻለሁ። እኔ ውድ አላቭ ዩ ሶ ማች ወድሻለሁ። እኔ ፍቅር እግዚአብሔር ከአፋችሁ ቃል ጋር በመጀመሪያ መጨረሻውን የሚናገር እግዚአብሔር በመጀመሪያ ላይ ሆኖ መጨረሻውን ማውራት የሚችል እግዚአብሔር እንዲህ በላቸው ብሎኛል። የሁለት ዓለማችሁን እከፍታል፣ መንፈሳዊ ዓለማቸውንም እከፍታለሁ፣ የሥጋውንም ዓለማቸውን እከፍታለሁ። ዳዊት በተጨማሪ በጎልያድ ፊት ቆሞ የአንደበትን ኃይል የተጠቀመው ዳዊት እንደዚህ አለ፣ አንተ በተገዳደርከው በሕያው አምላክ በእግዚአብሔር ስም እመጣብሃለሁ። ራስን ዛሬ ከራስ ላይ እቆርጠዋለሁ።
ዳዊት ያንደበቱን ኃይል ተጠቀመ። ዳዊት ቃል ነው ያወጣው፣ በጎ ቃል፣ የድል ቃል፣ ያሸናፊነት ቃል ነው ያወጣው። ኢየሱስ ጌታ። ጃኖ ዲፋኒያ ሞሳክራቲያሎስ በጣም ሞዶ እግዚአብሔር ሰው በቅስ ይለው። ኢየሱስ ጌታ። ሰማሪ ኤፍዬ ወደ ቢሮ መጥቶ ነው። ዌልካም እግዚአብሔር ሰው። ፕሊዝ ፕሊዝ ሴት አይ ላቭ ዩ ሶ ማች። ወዳለ እግዚአብሔር ሰው። ስለዚህ እያንዳንዱ ነገር አንደበታችሁ ላይ ነው ያለው። ትልቁን ፈረስ ያለ ልጓም ማኔጅ ማድረግ እንደማትችሉት ሁሉ አንደበታችሁን ማኔጅ ማድረግ የማትችሉ ሰዎች ከፊታችሁ ጥፋት አለ፣ ከፊታችሁ ውድቀት አለ፣ ከፊታችሁ ሞት አለ፣ ከፊታችሁ ኪሳራ አለ። ስለዚህ የሰው ልጅ ከአንደበቱ ቃል ከአንደበቱ በሚወጡ የበረከት የከፍታ የሞገስ ቃል ሰክሰስ ማድረግ ይችላል፣ መጠርመስ ይችላል፣ መውጣት መውረስ ይችላል። ኢየሱስ ጌታ። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ የሁለት ዓለማችሁን በር ይከፍትላችኋል። እናንተ የምትናገሩት እያንዳንዱ የንግግር ውጤት ስለሆናችሁ በሕይወታችሁ ላይ በኑሯችሁ ላይ በዘመናችሁ ላይ የብለሲንግን ወርድ አውጡ። የበረከትን ቃል ተናገሩ። ስንፍናን ከአንደበታችሁ ላይ አስወግዱ። ስንፍናን አትናገሩ። ጨለማን አትናገሩ። ተራ ሰው ነኝ አትበል። አንተ ተራ ሰው የእግዚአብሔር መልክ ነህ። እግዚአብሔር በመጀመሪያ መጨረሻውን የሚናገር አምላክ ነው። እግዚአብሔር የተናገራችሁ እያንዳንዱ ነገር በዘመናችሁ ፍሬ ያፈራል፣ በዘመናችሁ አካል ይነብሳል። ክብር ለእግዚአብሔር ይሁን። ሃሌሉያ። በነ ጴጥሮስ አንደበት ላይ የድል ቃል ነበር። በነ ጴጥሮስ አንደበት ላይ የአሸናፊነት ወርዶች ነበሩ። እነ ጴጥሮስ የስንፍናን ቃል አይናገሩ፣ የበረከትን፣ የመጠርመስን፣ የመብዛትን፣ የመባረክን ወርድ ይናገሩ ነበር። የገባቸው ነገር ስለነበረ ነው። አንደበት ላይ ያለ ኃይል ተራ ኃይል አይደለም። መልካም ቀኖችን ሊያይ የሚወድ ሰው ቢኖር አንደበቱን ክፉ ነገር ከመናገር ይከልክል። አያችሁ፣ አንደበቱ ላይ ነው ሁሉ ነገር ያለው። አንደበት ዝም ብሎ ተራ ነገር እንዳይመስላችሁ፣ ሞትና ሕይወት ያለው በምላስ እጅ ላይ ነው። በረከትን የሚሻ ሰው፣ በረከትን የሚፈልግ ሰው አንደበቱ ላይ በተቀመጠለት የስልጣን ቃል በረከትን ወደ እሱ ጎትቶ ማምጣት ይችላል። ተመልከቱ፣ በሚገርም ሁኔታ የእግዚአብሔር ባሪያ ዳዊት ሲናገር ጻድቅ ግን በማለዳ ተነስቶ ይሳካልኛል፣ በረከት የኔ ነዋል። ወዳጆቼ፣ አፋችሁ ላይ ነው ህይወት ያለው፣ አፋችሁ ላይ ነው ሞት ያለው። ምርጫው የእናንተ ነው። ያለው ቢሆን የሚመጣዋል፣ ከፍታ ቢሆን ዝቅታ፣ አጵሎስ ቢሆን ኬፋም ቢሆናል፣ ህይወት ቢሆን ሞት ቢሆን ይኸው ሜኑ በፊታችሁ ነዋል። ምርጫው የእናንተ ነው። ሁሉም የእናንተ ነዋል። ሁሉም የመረጣችሁትን መውሰድ ትችላላችሁ። የፈለጋችሁትን ነገር አክሴፕት ማድረግ ትችላላችኋል። ስለዚህ ምርጫችሁ የቱ ነው? ህይወት ወይስ ሞት? ብርሃን ወይስ ጨለማ? ወይስ ድህነት ወይስ ብልጽግና? ዝቅታ ወይስ ከፍታ? ድርቀት ወይስ መለምለም? የትኛው ነው የእናንተ ምርጫ? እግዚአብሔር አምላክ በነ ጴጥሮስ ላይ ያስቀመጠውን ቃል ላሳያችሁ። በሐዋርያ ሥራ ምዕራፍ 3 ላይ ከእናቱ ማኅፀን ጀምሮ ሽባ የነበረን ሰው ተመልከቱ። ይህ ሽባ የነበረ ሰው በሕይወት ዘመኑ ተራምዶ ሄዶ የማያውቅ ሰው ነው። መራመድ ራሱ እንዴት እንደሆነ የማያውቅ ሰው ነው። እርምጃን የሚያውቀው ሰንበዴ ተነስቶ ሲራመድ ከማየት ባሻገር በሕይወት ዘመኑ ተራምዶ ሄዶ የማያውቅ ሰው ነው። ይህ ሰው የሁለት ዓለሙ የተዘጋበት ሰው ነው። ቤተ መቅደስ ደጃፍ ላይ አምጥተው የጣሉ ሰው፣ ሙሉ ቀን በሰው ትከሻ በሰው እርዳታ የሚወጣና የሚገባ ሰው ነው። እነ ጴጥሮስ አንደበታቸው ላይ በተቀመጠው በስልጣን ቃል ነው የዚህን ሰው ሽባነት የተረተሩት። እግዚአብሔር አምላክ አፋቸውን ተጠቅሞ ነው እግዚአብሔር አምላክ ሽባነቱን ተርትሮ የሁለት ዓለሙን የከፈተልን። ይህ ሰው እንደ ሰው ተፈጥሯል። እንደ ሰው ግን ሰክሰስ ማድረግ የተሳለው ሰው ነው። በእስራት ያለ፣ በጨለማ፣ በመከራ፣ በሐዘን፣ በመገፋት፣ በምሬት ውስጥ ያለ ሰው ነው። እንደ ሰው ነው። የእግዚአብሔር መልክ ነው። በእግዚአብሔር ፈቃድ የተፈጠረ፣ በእግዚአብሔር ዓላማ፣ በእግዚአብሔር አጀንዳ ወደዚህ ምድር የመጣ ሰው ነው። ነገር ግን ጠላት ዲያብሎስ ጤንነቱን ነካክቶበት ሽባ ያደረገው ሰው ሽባ ነው። እንደ ሰው ሮጦ ኑሮን ቻሌንጅ ላይፍን ቻሌንጅ አድርጎ ነግዶ ሰክሰስ እንዳያደርግ ይህ ሰው ሽባ ነው። እንዳውም በዚህ በምድራዊ ነገር እንደ ሰው አግብቶ ልጅ ወልዶ በልጆቹ ደስታ እንዳይደሰት አሁንም ይህ ሰው አካለ ጎዶሎ። ከዚህ ነገር የተነሳ ትዳር ማግኘት አልቻለም። ልጆች መውለድ አልቻለም። ከዚህ ነገር የተነሳ የህይወትን ውጣ ውረድ አሸንፎ ቻሌንጅ አድርጎ ሰክሰስ ማድረግ አልቻለም። አሁንም ሽባ ነው። በሰው ትከሻ ይመጣል፣ በሰው ትከሻ ይገባል። ያለ ሰው እርዳታ፣ ያለ ሰው ድጋፍ፣ ያለ ሰው ሀሳብ፣ ያለ ሰው ፈቃድ መውጣትም መግባትም የተሳነው ሰው ነው። የሁለት ዓለሙ የጨለመበት፣ የሁለት ዓለሙ የተዘጋበት ሰው ነው።
ይሄ ሰው እሺ በመጥራዊ ነገሩ አይሳካለትም በልና በእግዚአብሔር ቃል እንኳን እንዳይጽናና ከመንፈስ ቅዱስ ተካፋይ እንዳይሆን ወደ እግዚአብሔር ቤተ መቅደስ ገብቶ አምላኩን እግዚአብሔር ወርሺፕ በማድረግ በአምልኮ ውስጥ የሚገኝ የመንፈስ ቅዱስ ሙላት እንዳያገኘው አሁንም ይሄ ሰው መጥራዊ የሙሴ ህግ የከለከለው የሙሴ ህግ ያቆመው ሰው ሽባ የነበረ ሰው በሱ ጊዜ ወደ እግዚአብሔር ቤተ መቅደስ ገብቶ አምላኩን እግዚአብሔርን ወርሺፕ ማድረግ አይችልም። ይሄ ሰው ከመንፈሳዊ ዓለም የተገለለ ከስጋዊ ዓለም የተቆጠበ ሰው ከሁለት ዓለም ባዶ ሆኖ ርቆ በሰው እርዳታ የሚወጣ በሰው እርዳታ የሚገባ ሽባ የነበረ ሰው ነው። እነ ጴጥሮስ ወደ መቅደስ በዘጠኝ ሰዓት ሊጸልዩ ሲሄዱ ይህ ሰው ባዩት ጊዜ ጴጥሮስና ዮሐንስ የተናገሩበት የስልጣን ቃል ነው ሰውየውን ሽባነቱን የተረተረለት የሁለት ዓለም በሮች በፊቱ እንዲከፈት ያደረገው የስልጣን ቃል መለኮታዊ የሰልጣን ጋር ጌታ ኢየሱስ ክርስቶስ ይፈውሳል ተነሳ ተመላለስ አሉት። ጌታ ኢየሱስ እኛ ብርና ወርቅ የለንም። ምናልባት በሰዋዊ መስፈርት በሰዋዊ ሚዛን ብንታይ ምናልባት ደሃ ልንመስል እንችላለን። ብዙዎች ያላቸው ብርና ወርቅ ላይኖረን ይችላል። ነገር ግን አንድ መለኮታዊ ኃይል በእኛ ውስጥ ገብቷል። የሰልጣን ቃላፋችን ላይ የበረከት ቃላፋችን ላይ በጣም የሚገርም ነገር ልንገራችሁ። አላዛር ሞቷል፣ ሸቷል፣ በስብሷል። ሰውነቱ መፈራረስ ጀምሯል። ኢየሱስ ክርስቶስ በአራተኛው ቀን መጥቶ አላዛርን ከመቃብር እንደሚያወጣው ለማርታ ሲነግራት ማርታ ግን የእግዚአብሔርን የበረከት ቃል ቻሌንጅ የምታደርገው በቃል ነበረ። አንተ በዚህ ኖረ ቢሆን ኖሮ የምትወደው አላዛር ባልሞተ ነበር አለችው። ኖ እኔ ባለውበት አካባቢ ሞት ሰርቫይቭ ማድረግ አይችልም። ትንሣኤና ሕይወት እኔ ነኝ ሲላት አዎ አውቃለሁ በትንሣኤ ጊዜ እንደሚነሳ አውቃለሁ ወንድሜ ትሏለች። ኢየሱስ ክርስቶስ ግን ሁኔታን አልፎ መስራት የሚችል ሉዓላዊ አምላክ ስለሆነ የማርታን ንግግር አልፎ ስለ ሕይወት ያወራ ነበር። አያችሁ የንግግር ኃይል ምን ያህል ስልጣን እንዳለው። ማርታ የክርስቶስን ንግግር ቻሌንጅ ስታደርገው ሪያሊቲውን አይታል፣ ትሩዙን አይታል። በስጋ ወንድሟ ሞቷል፣ መሸት ጀምሯል፣ መበስበስ ጀምሯል። ማንም ሰው ደግሞ ዓለም ከተፈጠረ የበሰበሰን ነገር እንደገና ሰብስበው ጠግኖ ሊያስነሳ እንደማይችል ይሄ እውቀት አላት። ታውቃላችሁ፣ ብዙዎቻችሁ ከእጃችሁ ወጣ ልክ እንደ አላዛር የሞተ የበሰበሰባችሁ ነገር ካለ ዛሬ በዛ ነገር ላይ የህይወትን መንፈስ አውጁ። አንደበታችሁን ቃል ተጠቀሙ። ሞትና ህይወት ያለው በምላስ እጅ ላይ ነው። ኢየሱስ ክርስቶስ የሚወዳት ቢኖር ነው ያለው። የሚወዳት ቢኖር ፍሬዋን ይበላል። የሚወዳት ቢኖር ፍሬዋን ይበላል። ኢየሱስ ጌታ ነው። ፍሬ መብላት የምትፈልጉ ሰዎች ካላችሁ የበረከትን ቃል በህይወታችሁ ላይ፣ በትዳራችሁ ላይ፣ በልጆቻችሁ ህይወት ላይ ማወጅ መቻል አለባችሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ማርታ ስትናገረ የስንፍና ንግግር አይሆንም፣ አይቻልም የሚል ንግግር ከአፏ ሲወጣ ኢየሱስ ክርስቶስን ልትገድበው ስትሞክር ኢየሱስ ክርስቶስ ያንን ገደብ አለፈና ሄደ። በፍጹም እኔ ትንሣኤ ነኝ አለ። እኔ ህይወት ነኝ አለ። እኔ ባለሁበት ስፍራ ሞት የሚባል ነገር ሰርቫይቭ ማድረግ አይችልም አለ። ዛሬ በሞተባችሁ ነገር ላይ ህይወትን አውጁ። በጨለመባችሁ ነገር ላይ ብርሃንን አውጁ። በኪሳራ ላይ ሰክሰስን አውጁ። በውድቀት ላይ ከፍታን አውጁ። መጽሐፍ ሲናገር የሳት አይመለስም የወደቀስ አይነሳምን ይላል። ጻድቅ ይላል ሰባት ጊዜ ወድቆ ሰባት ጊዜ ይነሳል። መነሳትን አውጁ። በረከትን አውጁ። ከፍታን አውጁ። ከአንደበታችሁ ላይ የስንፍናን ቃል በኢየሱስ ስም አስወግዱ። እናንተ የንግግራችሁ ውጤት ስለሆናችሁ ንግግራችሁ ፍጻሜያችሁን የመቃኘት ስልጣን አለው። ንግግራችሁ ፍጻሜያችሁን የመስራት ብቃት አለው፣ ችሎታ አለው፣ አቅም አለው። ስለዚህ የስንፍናን ቃል ከአፋችሁ ላይ አስወግዱ። ኢየሱስ ክርስቶስ ጌታ ነው። እነ ጴጥሮስ አባታቸው ጀግና ስለነበረ የድል ቃል እየተናገረ አላዛርን ከመቃብር ሲያወጣ ስለተመለከቱ በፍጹም የበረከትን የከፍታን የፈውስን ቃል ለመናገር የገደባቸው ኃይል አልነበረም። ሪያሊቲ እውነት ነው። ሰውየው ሽባ ነው። ያውም ከእናቱ ማህፀን ጀምሮ ከአርባ ዓመት በላይ በሰው ትከሻ የሚመጣ በሰው ትከሻ የሚገባ ቀኑን ሙሉ ሲለምን ይውላል። ልክ ጀምረ ስትጠልቅ በሰው ትከሻ ወደ ቤት ይገባል። ያለ ሰው ድጋፍ፣ ያለ ሰው እርዳታ፣ ያለ ሰው አስተዋጽኦ ምንም ማድረግ የማይችል ሰው እንደሆነ እነ ጴጥሮስ ያውቃሉ። ግን አፋቸው ላይ የተቀመጠው የስልጣን ቃል ሽባን ሊተረትር እንደሚችል፣ እውሩን እንደሚያበራ፣ ሙታንን እንደሚያስነሳ፣ ጉንዱሱን እንደሚያዘለል፣ የተዘጋን ማህፀን እንደሚከፍት እነ ጴጥሮስ ያውቃሉ።
ብርና ወርቅ ምናልባት ፈልገ ይሆናል አይኖቻችንን ትኩር ብለን መታየው አሁን መታሰበው ነገርኛ ብርም ወርቅም ሸለንም ግን ይሄ ያለንን እንሰጣለን የምንሰጠ ነገር ዘላለምን ይመስራት አቀማሉ የምንሰጠ ነገር የሁለት ዓለም በሮችን ይከፍታል የምንናገርበት ይሄ የበረከት ቃል ሽባነትን ይተረትረዋል ኢየሱስ ጌታ ነው በጌታ በኢየሱስም ተነሳና ተመላለሳ ሽባነቱ ተተረተረ ብልቅ አለ ዘሎ ቆመ ቁርጭምጭሚቱ ዘላ ይላል ለረጅም ዘመን የሚናፍቀውን አምልኮተ እግዚአብሔር ወደ መቅደስ እየዘለለ ገባ ይላል እግዚአብሔር አምላክ የመቅደስ በሮችን ከፈተለት እግዚአብሔር አምላክ ብዙ ዓመት ይመኘው ይናፍቀው የነበረውን ወደ እግዚአብሔር ቤተ መቅደስ ገብቶ አምላኩ እግዚአብሔርን ወርሺፕ ማድረግ ይጓጓ የነበረውን ይራብ ይጠማ የነበረውን ነገር እግዚአብሔር አምላክ ከፈተለት በድልቃት በድልነሽ አንደበት አይገርምም የእግዚአብሔር ሰው የፊ የሚገርም ነው ኢሳይያስ 46 10 ላይ እግዚአብሔር በመጀመሪያ መጨረሻውን እናገራለሁ ይላል ዛሬ ላይ ቆሞ ቆ ነገር መናገር የሚችል የለም እግዚአብሔር ግን በመጀመሪያ መጨረሻውን እናገራለሁ ይላል ዛሬ ላይ ቆሞ ዴስቲኒያችሁን መናገር የሚችል እግዚአብሔር በመካከላችኋል ተአምራትን ማድረግ የሚችል ሙታን የሚቀሰቅስ ሽባን የሚተረትር እኔ የማመልከው እግዚአብሔር የሕያዋን አምላክ እኔ የማመልከው አምላክ እኔን ከካንሰር የፈወሰ እኔ የማመልከው አምላክ ሰዎችን ከኤችአይቪ የፈወሰ እኔ የማመልከው አምላክ መቃብርን ጠረማምሶ የወጣ ጌታ ነው በኢየሱስ ስም እንደምነት ሆኖልሃል በኢየሱስ ስም ሆኖልሃል በኢየሱስ ስም ሆኖልሃል የስሙ ጉልበት አጸናው እነ ጴጥሮስ የተናገሩት የድል ቃል የተናገሩት የአሸናፊነት ቃል ካንደበታቸው የወጣው የድል ነሽ ቃል የእምነት ቃል ሽባነቱን ተረተረው ተረተረው ቁርጭምጭሚቶቹ ጸኑ ይላል አዲማ ሶብራት ያለ ጸኑ ይላል መጽናት ያቃታቸው እግሮች መቆም ያቃታቸው እግሮች ይልመጠመጡ የነበሩ ይሽመደመዱ የነበሩ እግሮች ቆሙ ይላል እግዚአብሔር አምላክ የመቅደስ በሮቹን ከፈተለት የሚናፍቀውን ምድራዊ በሮቹን ከፈተለት ከዚህ በኋላ ሙሉ ሰው ሆኗል መሄድ ይችላል መነገድ ይችላል መስራት ይችላል መሮጥ ይችላል ማግባት ይችላል መውለድ ይችላል እግዚአብሔር ሊሚቴሽን ስፒሪትን መጣለት የተከተበለትን ከደም እግዚአብሔር ከዘመኑ ላይ ሰበረለት ከህይወቱ ላይ